ሰላም ወፍቅር ወአርዲተ ክርስቶስ አንተሙ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ሰላም ለኩልክሙ ማአውደ ጥናት ዘግእዝ በዚህ ቪዲዮ የምትሰማቸውና የምታዩቸው ተማሪዎች በዳግማዊ ምኒልክ መታሰቢያ የመምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት ውስጥ የሚገኙ የቅኔ ተማሪዎች ሲሆኑ የቅኔው መምህር የዘረፉትን ቅኔ በቃላቸው ለማያዝ እየቀጸሉ ወይንም እያጠኑ ነው የምታዩቸው በቅርቡ ወደ አዲስ አበባ ሄጀ ስለነበረ በዚሁ ማሰልጠኛ ተገኝቼ የቀረጽኩት ቪዲዮ ነው። ይህ ትምህርት ቤት ቀደም ብሎ የቅኔ ትምህርት የተማርኩበት ቦታ ስለሆነ ቦታውንም ለማየት ለመጠየቅ ነው ሄድኩት። እና ይህ በቪዲዮው የምታዩት የአጠናን ዘዴ በቅኔ ቤት ወይንም በመንፈሳዊ ትምህርት ቤት አነጋገር ወይንም ቋንቋ ቅጸላ ይባላል። ስለዚህ እየቀጸሉ ነው ሲባል እያጠኑ ነው ማለት ነው። ያጠኑ ወይንም እየቀጸሉ ያሉት ተማሪዎቹ ማለት ነው። መምህሩ የዘረፉላቸውን ቅኔ ሲሆን መዝረፍ ወይንም ዘረፋ ማለት ደግሞ በቅኔ ቤት ቋንቋ ያለምንም ዝግጅት ወይንም በቂ የዝግጅት ጊዜ በድንገት ሐሳብን አመንጭቶ ድርሰትን መድረስ ወይንም በግጥም መልክ የተቀነባበረ ተደራራቢ ትርጉምን የሚሰጥ ስነ ጽሑፍን መፍጠር ማለት ነው። ከዚህ ቅጸላ ወይንም ጥናት በኋላ መምህሩ የዘረፈውን ቅኔ ወይንም የደረሰውን ድርሰት በቃላቸው ሸምድደው ይይዛሉ። ለዚህም ነው እየመላለሱ ሲያጠኑ የምታዩቸው። ትርጉሙንም እርስ በርሳቸው እየተረዳዱ ለመተርጎም ይሞክራሉ። አገባቦችንና የቃላቱን አቀማመጥ በቅኔ ትምህርት ህግ መሰረት የተቀመጡ መሆናቸውን ይመረምራሉ። ያልገባቸውንና ስተት ነው ብለው የሚገምቱት ቃል ወይንም አገባብ ካለም ለመጠየቅ ይዘጋጃሉ ማለት ነው። እናንተም እንግዲህ ይህንን ቅኔ በቃላችሁ በመያዝ ወደ አማርኛ ለመተርጎም ሞክሩ። በእያንዳንዱ ቃልና አገባብም ምርምር አድርጉ። በሚቀጥለው ትምህርት ደግሞ መምህሩ የዘረፉትን ቅኔ አንድ ተማሪ በቃሉ እያነበበ መምህሩ ሲተረጉሙለት እንሰማለን ወይንም እናያለን። እኔም ማብራሪያ እሰጣችኋለሁ። እግዚአብሔር አምላክ ማስተዋሉ ያድል። ሰባዶ አምጣና ለማይ